የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል እነሆም የጌታ መልአክ ቀረበ በቤቱም ውስጥ ብርሃን በራ ጴጥሮስንም ጎኑን መጥቶ አነቃውና ፈጥነ ተነሳለው ሰንሰለቶቹም ከጆቹ ወደቁ ይላል በዚህ ዕለት እግዚአብሔር አምላክ ከሰማይ መላእክቶቹን በመላክ ከተታሰርንበት ቀንበር ከማንኛውም እስራት ነጻ የሚያወጣበት ልዩ ጊዜ ነው እግዚአብሔር አምላክ በባሪያው አልፎ በቃሉ ያጽናናናል ድንቅና ታምራት በዚህ ሆናል እሁድ ታህሳስ 18 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታህሳስ 20 ሙሉ ቀን እግዚአብሔር አምላክ መላእክቶቹን በመላክ ህዝቦቹን የሚጎበኝበት ድንቅ ጊዜ ነው ሰይጣን እንደፈለገ እንደ ዶሮ ያነቀ ይገለን ነበር እግዚአብሔር ለኛ ያለውን ጥበቃ አጣቆም እያንዳንዳችሁ you have an angel ይያልኩ ነው መልአክ አለ አጠገበ አንድ ሰው ጮሆ የኔን መልአክ አያለሁ ካልክ ጮህና አያለሁ በለኝ ባከህ Jesus በነገራችን ላይ በእነኚህ መላእክቶች መረዳት ወይም እነኚህን መላእክቶች ማወቅ ከጀመራችሁ ከዚህ ቀን ጀምሮ ያው እግዚአብሔር መስክሬ ነው አንተ አይደለም ምሰራው ያንተን ጉዳይ የሚሰራ እጆችን ዘርግተ የኔን መላእክ ልክ ያለው ትላለ ሰርተው ይመጣሉ አንድ ሰው አሜን ይበል ኦኬ አፈታለው መጨረሻይ ምሽግ አይሆንም ብለ መጣች ምንም ነገር እንዳይከናወንና እንዳይከናወንና እንድትሞት ስንት ናችሁ 6 ናችሁ ዋና አለቃችሁ ማን ነው ማብያዘንዶ ወይ አራታ አራጉባዴ ወይ ወያናጉባዴ አራጉባዴ ወያው ምን ነሽ አንቺ? አደጋ ደርሶብሽ። አደጋ ደርሶብሽ። ምንሽ ላይ? እግሬ ላይ። እግርሽ ላይ? እና ባላንስ የለኝም መራመድ አልችልም ቁጭ ማለት ሽንት ቤት ምናም ወንበር ላይ ነው የምጠቀመው። እና አሁን ዛሬ ክራንቹን ጥለሽ እንደምትሄጂ ታምኛለሽ? አምናለሁ። በናዝሬቱ ጌታ በኢየሱስ ስም አንተ እግር ያደጋ መንፈስ እዚህ በኋላ በኢየሱስ ስም እኝኔ ተነሽ ቆሚ እጂ ተራበጭ ቀጥ ብለሽ ወልልታ ጥብጣባ ለኢየሱስ ክብር መሲ የእግዚአብሔር መንፈስ ይናገረኛል መሲን ያወጣበት ፐርፐዝ የመጀመሪያው ምክንያት የሞትን መንፈስ ከደጇ ላይ ሊያባርር ነው ነው ወደዚህ በሚያስደንቅ ሁኔታ እናትሽ ሞታለች መሲ የሞት መንፈስ አንቺ ቤት በር ላይ ነው ራይ ነው አሁን የሞትን መንፈስ ከደጅ ላይ አባራሉ አሁን እዚህ የተደረገልኝ እቅማለው ጠጣለው አጨሳለውና ከዛ ወረቀት አባቴ ያጽፎ ይዞ መጣ ፍለፊት ቆመን ተጸልየልን ውሃረጭታ ዘይትረጭታ ስትጸልይ እግዚአብሔር መንፈስ አገኘኝ ማለት ከዛ ሄድን እንደበፊቱ ሊሆንልኝ አልቻለም የለመድኩትን ለምምድ መድገም አልቻልኩም እኔ የሚገርማችሁ ከንቅልፌ ተነሳው ባለት መጸዳጃ ቤት ሳልሄድ ፊቴን ሳልታጠብ የመጀመሪያ ስራዬ ሲጋራ ማጨስ ነበር እና ከዛ በኋላ ግን ህይወቴ የተቀየረ አልን በቃ ብፈልግም ማድረግ አልቻልኩ የዛ ግሩፕ ጋር መቀላቀል ፈልጋለሁ ቋንቋዬ ይደበላልቃ ባዳም ልኮ ነበር የማመልከው እዛ አምልኮ ቤት ወሰንጋላም ይባል አምላክ አለ አዳልሞቲም ይባል አምላክ አለ ኦፋቡኮና እናቴ ተኮላሽ ምትባል ያውሊዎች እናት ምትባል አምላክ አለች እኔ ለሶ ነበር ስሰግድ የነበረው አምላክ ነው ብዬ በመጋረጃ ለተሸፈነ ለሚያጓራሰው ገላይን እየሸጥኩ ለኔ ሳይሆን የምበላው ለሱ ነበር 8 አመት ሙሉ ገላይን እያሸጠኝ እና ሴተኛ ዳር ይታረጓታል ሴተኛ ዳር ይቋረቋት ስምንት አመት ገላዋን እያሸጥኳት እሺ እኔ ነበር የምበላው እኔ አሁን ስራ የለኝም እኮ
የነብይ ደረሰ አምላክ ቃል አውጥቶ ላይል ያለው መርገም ሲወጋ ርቦኛ አቀም እሁድ ታህሳስ 18 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታህሳስ 20 ሙሉ ቀን እግዚአብሔር አምላክ መላእክቶችን በመላክ ህዝቦቹን የሚጎበኝበት ድንቅ ጊዜ ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።